የአዘቦ ተረክ ያልተቀበልናቸው ደራሲ እንዳለ ጌታ ከበደ ያልተከየነለት ከያኒ ወይም ያልተከየነላት ከያኒት የሚለውን ደራሲው እንዳለ ጌታ ከበደ ይተርክልናል። የህትመት ማሽን ወደ ሀገራችን ባልገባበት የመገናኛ ብዙሃን ባልተስፋፋበት ጋዜጠኞች መረጃ ፈልፍለው ከህዝብ ጋር መቀራረብ ባልጀመሩበት ኢንተርኔቱም ፌስቡኩም ዓለም በተለይ ኢትዮጵያ እንዴት ሁላ እንዳደረች ማስነበብ ባላዘወተሩበት ዘመን ሀገሪቷ ውስጥ ስለተከሰቱ አዝናኝ አሳዛኝ ዜናዎችና ብስቁቶች ይነገሩ የነበሩት በአገሬው አንደበት ነበር። ግጥሙ ተጽዕኖ የማሳደር አቅሙ ከፍ ያለ ከሆነ አዝማሪውና አሮሆ ይቀባበለዋል። አንዳንዶቻችን እንደምንለው አዝማሪ ማለት የባለ ገንዘቦችንና የባለ አባቶችን አይን ሲያይ ጭራውን እንደሚቆላ ውሻ የሆነ ማለት ብቻ አይደለም። አዝማሪ እንደ አልቃሽ ህዝባዊ ከያኒ ነው። እርግጥ ህዝቡ መከራ ሲያስጎነብሰው አይቶ ጉሮ ሸባዬ ብሎ የሚዘፍን ይኖራል። ህዝቡ የደስታ ሲቃ ሲተናነቀው ደረት እየደቃ ሙሾም ያረግድም አይጠፋም። ከብዙሃኑ ጋር ስሜቱን አዋዶ ግጥሙን ስለሚደረድረው ባለሙያ ግን ብዙ ማለት ይቻላል። ይህ ብዙ ሊባልለት የሚገባው ህዝባዊ ከያኒ ሽልማት የሚሽጎደጎደለትን ያህል እርግማንም ይዘንብበታል። ከያኒው በጥቂት መስመሮችና በተመረጡ ስንኞች ትተን የመጣነውን መንገድ ይከሰዋል፣ አሊያም የመንገዱን ቅዱስነት እየተረከ ይባርከዋል። በተጣመመ መንገድ እየሄደ ያለውን አመራር ይተቸዋል። ትናንትናን ከዛሬ ጋር አወዳድሮ ሊመጣ የሚችለውንም ይተነብያል። የዚህ ከያኒ ስም አይታወቅም። እድለኛ ከሆኑት ከጥቂቶች በስተቀር አብዛኞቹ ህዝባዊ ከያኒያን ማንነታቸው አይታወቅም። ተናገሩትን ነገር እንጂ ተናጋሪያቸው ማን እንደሆነ ተዘግቦና ተመዝግቦ አልቆየንም። በግጥሞቻቸው ግን ብዙ ሐቅ ተናግረዋል። ሐቆቻቸው ደግሞ ድንበር ሳይገድበው በወንዝ ሳይከተር ዘመናትን ተሻግሮ የብዙዎችን ተስፋ አለምልሟል። የብዙዎችን ህመም አሽሯል። ታሪካችንን አኑሯል። በነገሥታቱ ዘመን ጸሐፌ ትእዛዛቱ ከጻፏቸው መዋዕለ ዜናዎች በተጨማሪ እነዚህ ከያኒዎች ያለፈውን ዘመን የምንመለከትባቸው መነጽሮች በመሆን የጭቁኖችን ድምፅ አቆይተዋል። ግጥሞቹ በበገና ተደርድረው በመሲንቆ ታጅበው የጎደለው ርምት እንዲወሰድ አሳስበዋል። ይህ የአፍሪካውያን ነባር ልማድ ነው። ለእነዚህ ዐይነቶቹ ከያኒያን አንዱ ከሌላው በአቀራረብ ቢለያይም ተልኳቸው አንድ ነው። በአማራው ዘንድ አዝማሪ፣ አልቃሽ፣ አሊሆይ አላሊሆይ ማለት አለወይ አላለምወይ እንደ ማለት፣ አረሆና በመሳሰሉት ስሞች ሲጠሩ፣ በቦረና ኦሮሞ ዘንድ ደግሞ ጌረርሳና አርጋዲጌቲ፣ በጉራጌዎች ወጊያማ፣ በሃዲያዎች ድሬንቻ ተብለው ይጠራሉ። በልዩ ልዩ አጋጣሚዎች ያጠናሁትን በባህር ዳር ዩኒቨርሲቲ አቅርቤ ስለነበር ስለ እነዚህ ከያኒያን በመጠኑም ቢሆን አወቅኩ እንጂ ሌሎችም ታሪኮቻቸውን የሚያስተላልፉበት ትውልዶቻቸውን የሚቀርጹበት ብዙ መንገዶች አሏቸው። ሆኖም ይሄኛው ከጥናቱ የተለየ ነው። ለጊዜው ትኩረት ያደረግኩት በአማራ ክልል አካባቢ የተነገሩ ስነ ቃሎችን ብቻ ነው። ከ18ኛው ክፍለ ዘመን ጀምርና አሁን እስካለንበት ዘመን ድረስ ያለውን የከያኒነት ሙያ በወፍ በረር እንቃኘው። በነገራችን ላይ ከያኒውን በወንድ ጾታ ልጻፈው እንጂ ሙያው ጾታ አይወስነውም። ከወሰን ሰገድን ጀምር። ወሰን ሰገድ ኢትዮጵያን የመግዛት ጽኑ ፍላጎት የነበራቸው ሰው ናቸው። ጣይቱ የምትባል ሴት ኢትዮጵያን ታቀናለች ተብሎ ይነገር ስለነበረ
ስሟ ጣይቱ የምትባል ሴት ፈልገው ማግባታቸው ይነገራል። ይሁሉ የሆነው ቴጌ ጣይቱ ከመምጣታቸው ከሶስት ትውልድ ቀደም ብሎ ነው። ወሰንሰገድ ታዋቂ ነበሩ አይደፈሪ። ደብረ ብርሃንን አደሰው ቤተ ክርስቲያን ሰርተው የስላሴን ታቦት ያስገቡት እሳቸው ናቸው። የማይታዘዛቸው አልነበረም። ከሚያወጡት አዋጅ ፍቅቅ የሚል አልነበረም። የሸዋ ግዛታቸውን ካደላደሉ በኋላ ወደ ጎንደር ለመዝመት መሰናዳት ላይ ሳሉ ቀለል ያለ በሽታ ታመው አገልጋያቸውን ጠርተው እግራቸውን እንዲያሻቸው አዘዙት። በዘመኑ አጣራር የባሪያው ማለት የአገልጋዩ ስም የዚህ ዓለም ተብሎ የሚጠራ ሲሆን፣ አንድ ማታ የዚህ ዓለም የጌታውን እግር እያሻሸ ሳለ ባልተጠበቀ ሁኔታ ጩቤውን አውጥቶ በጌታው ሽንጥ ላይ ሰካው። ወሰንሰገድ በሆነው ነገር ተደናግጠው እየፎከሩ ተጠጉት። ባሪያው ተናነቃቸው። የጌታውን ፉከራ የሰማ ሌላኛው አገልጋይ ምን ተፈጠረ ብሎ ዘሎ ወደ እልፍኙ ሲገባ ባሪያና ጌታ ተናንቀዋል። ወሰንሰገድ ሾተል ይዞ ድንገት የተከሰተ አገልጋያቸውን ያዝልኝ፣ አበላሸኝ፣ ማን ግደለው ብሎ ወደ እኔ እንደላከው ሳይነግር በፍጹም እንዳትገለው የሚል ትእዛዝ አስተላለፉ። ያ አገልጋይም በግርግር መሃል እያመለጠ ያለውን የዚህ ዓለምን አሳዶ ያዘውና ማን ነው የላከህ ብሎ አስጨንቆ ያዘው። የዚህ ዓለም ግን ማን እንደላከው ለመናገር ቁርጥ ውሳኔ ላይ ደርሶ ነበርና ከአንደበቱ ምንም ቃል አልወጣም። በዚህ የተናደደውና ጌታው በመደፈሩ የተበሳጨው አገልጋይም በያዘው ሾተል ቆራርጦ ገደለው። ሰዓት ውስጥም ጨምሮ እንዲቃጠል ወሰነበት። ወሰንሰገድ እንዲገድል ማን እንደገፋፋው ወይም ምን እንደገፋፋው ታሪክ መርምሮ አልደረሰበትም። የገዥነቱን ቦታ የተመኙ ዘመዶቹ ናቸው የሚሉ አሉ። የለም ባሪያው ከወሰንሰገድ ሚስት ጋር ውሽምነት ጀምሮ ሳጠፋኝ ላጥፋው ብሎ ነው የሚሉም አሉ። ምንም ተጨባጭ መረጃ የለም። የሚታወቀው ጌታው በባሪያው መገደሉ ነበር። ይህን የታዘበች ሕዝባዊት ከያኒ በወሰንሰገድ ቀብር እንዲህ ብላ አለቀሰች። ምን አበላው ምን አለብሰው ብሎ ለምን ይጨነቃል? ምን አበላው ምን አለብሰው ብሎ ለምን ይጨነቃል? ለዚህ ዓለም ጉልበት የሰጠ አምላክ ያውቃል። ከምድር ዳር ምድር ዳር ሲገዛ በድምጡ ካራውና ባሪያው ምን ነው አልተቀጡ? ለሌላው መድኃኒት ሰጥቶ የሚያድን ባሪያ ጣለው አሉ። ወሰንሰገድን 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 አለች አሉ። በንጉሥ ኃይለ ሥላሴ ዘመን የውጭ አገር ሰዎች እንደ ልብ ወደ ሸዋ ይገቡ ነበር አሉ። ንጉሡ ሕዝባቸው ከስልጣኔ ወኅኒ ተጎንጭቶ በድንቁርና ማነስ የተመረረች ነፍሱን ያረካ ዘንድ ስልጡን የሚሏቸውን ፈረንጆች እያስመጡ ሸዋን እንዲጎበኙ ያደርጓቸው ነበር። እነዚህ እንግዶች ወደ አገር ቤት ሲገቡ ደስተኛ የሆኑ ዘንድ ከመብላት ከመጠጣቱ ውጪ የአዝማሪ ጨዋታ ይጋበዙ ነበር። አዝማሪዎቹ ግን ከመጫወትና ከመዝናናት ውጪ በሕዝቡ ልቦና ውስጥ የሚመላለሱ ቁጭቶችን እየቆጠሩ እንደ ሚዲያ ሕዝብን ከመንግሥት ጋር ያገናኙ ነበር። ጦጢት በሚል ቅጽል ስም የምትታወቅ አዝማሪ በንጉሡ ቤተ መንግሥት በተጋበዘች ጊዜ ፈረንጆቹ የሚበሉትና የሚያደርጉት ካልተዋጠላቸው ሰዎች የምትመደብ ነበረችና፣ ኧረ አይገባም ከነጋሲ ፊት፣ ኧረ አይገባም ከወይዘሮ ፊት፣ ሰው የሚበላ ቁራና ጭል ፊት ብላ አንጎራጎረች። ንጉሡ ግን እንግዶቹ የተተቹበት መንገድ አላስደሰታቸውም ነበርና የባሰ ነገር ይዛ እንዳታመጣ ሰግተው በአስቸኳይ ድምጿን እንድትዘጋ ከቤተ መንግሥትም እንድትወጣ አዘዙ። ባለሟሎቻቸው እብድ ተብላ ተነቀፈች። የንጉሡን መበሳጨት ያዩ ፈረንጆችም ምንድን ነው የተፈጠረ ችግር አለ ብለው ጠየቁ። አዝማሪዋ እሳቸውንና መንግሥታቸውን የሚያስቀይም ነገር እንደ ተናገረች ተነገራቸው። ፈረንጆችም እንዲህ ዐይነት ልማድ ሊበረታታ እንደሚገባውና እንዲህ በልቦናቸው የሚመላለሰውን ያለአንዳች አፍረት የሚናገሩት ጠቢባን ውጭ አገር እንዳሉ ለንጉሡ ጠቆሟቸው። በዚህ መረጃ ምክንያት አዝማሪዋ ተገፍታ ወደ ተባረረችባት የክብር ስፍራ እንድትገባና ያቋረጠችውን ዘፈን እንድትቀጥል ተፈቀደላት። ጦጢትም እወደድ ብላ ብልጣብልጥነትን መርጣ ቀደም ሲል ያስቀየመቻቸውን ንጉሥ እታረቅበት ብላ የፊተኛ መልእክቷን የሚያድበሰብስ ነገር አልዘፈነችም። ባይሆን ከፊተኛ አቋሟ ሳታፈገፍግ እንዲህ ብላ አንጎራጎረች።
አረ አሳዩም አገሩን ለንግዳ የኋላ የኋላ ያመጣል እዳ ያንተንስ ጋሻ ማንም አይደፍረው ለልጅ ተርፋል በኋላ ዳው አለች። ጦጢት ብቻዋን አልነበረችም፣ በውስጧ ብዙ ሰዎች ነበሩ። የሰዎቹ ሐሳብ ደግሞ በግጥም የደረጀና በአመረ ድምፅ የተዘመነ ይሁን እንጂ የፈረንጆቹን አመጣጥ አዋዋልና አከራረም የነቀፈ ነበር። እነዚህ ሰዎች ቤተ መንግሥት ገብተው ሐሳባቸውን በነጻነት እንዳይገልጹ የያዘ ይዟቸዋል። አንድም ፍርሃት ነው። ሰማይ እንደማይታረስ ንጉሥ እንደማይካሰስ ሰምተው ነው ያደጉት። እንደ ንጉሡ ማጎንበስ እንጂ አንገት ደፍቶ ሰቀቀንን በሆድ አጥሮ መኖር እንጂ ቀና ብሎ ሐቅን መናገር እንደሚያስቀስፍ ያውቁታል። ሰይፍና ሰደፍ የማይፈሩ ጥቂቶች ናቸው። ጥቂቶቹም አጋጣሚ ጠብቀው የሕዝቡን ሕማም ይናገራሉ። ንጉሥ ኃይለ ሥላሴ ምንም እንኳን በመጀመሪያዎቹ ሰሞናት የአዝማሪዋን ድምፅ ቢንቁትም እብድናት ብለው ቢዘልፏትም የኋላ ኋላ ግን ሐቅ እንደነበራት ተገንዝበዋል። ይህም ዶክተር ስርግው ኃይለ ሥላሴ ዳግማዊ ምኒልክ የአዲሱ ሥልጣኔ መሥራች በሚለው መጽሐፋቸው ተርከውልናል። እኚህ ንጉሥ ብርቄ የተባለ ታማኝ አሽከር እንደነበራቸው የጻፉት ዶክተር ስርግው የሚከተለውን ታሪክ ይተርኩልናል። እርሱ የሚያማክረው ሁሉ ትክክል ስለነበረ ንጉሡ እጅግ ይወደው ነበር። ኃይለ ሥላሴ በሚመገቡበት ሰዓት ያስጠራውና ባፍ ባፉ ያጎርሰዋል። ብርቄም ኃይለ ሥላሴን ሞት አታሳየኝ፣ እኔን አስቀድመኝ፣ ምናልባት እሳቸው ቢቀድሙኝ አንኮበርን ለቅቄ ቤቴን ንብረቴን ትቼ ደብረ ሊባኖስ እገባለሁ እያለ ሁልጊዜ ስለሚናገር ይህን አባባሉ ሰው ሁሉ ያውቅ ነበረ። ንጉሡ ሲሞቱ ግን ብርቄ የትም ንቅንቅ አላለም። እዚያ ዋንኮ በር ነበር። ብዙ ንብረት ነበረውና አሳስቶት ሳይመንን ቆየ። በዚህ ጊዜ አንድ ሰው ሞተና በሸዋ እንደተለመደው ወንዶች በአንድ ተርታ፣ ሴቶች በሌላ ተርታ ቆመው በሚያረግዱበት ጊዜ ብርቄም ከእነዚያ መካከል ነበረ። አንድ የሙሹ ግጥም ለመንገር ፈለገና አጭር በመሆኑ አልተሳካለትም። አንዱን ረጅም ሰውዬ እባክህን እንኮኮ በለኝ ቢለው ወግድ ወዲያ ድንክ የምሸከመው ሙን በወጣኝ ነው ብሎ አሻፈረኝ አለው። በዚህ ጊዜ ልመደው ጨው አውጥቶ እንካ ይህን ጨው ሰጥሃለሁና ተሸከመኝ አለው። ልመደው ጨው በወቅቱ መገበያያ ነበረ። ሰውየውም ልመደው ከሰጠኸኝማ ምን ቆርጦኝና ብሎ ተሸከመው። ከአርጋጆቹ ተቀላቀለና ድንኩ እንዲህ ሲል አልቃሹ ግጥም ሰጠ። ትናንትና ማታ ዛሬ ጠዋት በልሜ ንጉሥ አገኙኝ። ትናንትና ማታ ዛሬ ጠዋት በልሜ ንጉሥ አገኙኝ። ልጆች በረቱ ወይ? አገር ተስማማ ወይ? ድሃ ተጽናና ወይ? ብርቄ መነነ ወይ? ብለው ጠየቁኝ። እኔም በበኩሌ ልጆች በርትተዋል፣ አገርም ተስማምቷል፣ ድሃው አልተጽናናም፣ ብርቄም አልመነነም ብዬ ብነግራቸው ዋይ እየፈተፈቱ እየፈተፈቱ ያጎረሱበቱ እርግፍ ጣታቸው ብሎ ግጥም አቀበለ። ብርቄ ይህን ከሰማ በኋላ ብዙ አልዋለም፣ አላደረም። ትችቱ፣ ነቀፌታው ነፍሱ ድረስ ዘለቀ። ጨርቁን ጠቅሎ ወደ ደብረ ሊባኖስ ገዳም መንኖ እንደገባ ከላይ የተጠቀሰው መጽሐፍ ይመሰክራል። ያ ድንክ ከያኒ ስሙ አልተገለጸም። የተናገረው ግጥም ግን ለውጥ አምጥቷል። ሐቅ ነበረው። ተራ ዘለፋ፣ ተራ የስድብ ውርጅብኝ አልነበረም። ማስተባበያ ለመስጠት የሚያስችል አልነበረም። ይህ ገጣሚ ቁመቱ በማጠሩ የአልቃሾቹን ጆሮ መስረቅ እንደማይችል ታውቆታል። አልቃሾቹ ስለ ሟቹ ብቻ ሳይሆን ከዚህ ቀደም በዙሪያቸው የተፈጸመ በደልና ገድል ማነሳሳት ይጠበቅባቸዋልና የዚህን ድንክ ግጥም አልቀበልም አላሉም። ግጥሙ ስም የማጥፋት ዘመቻ መስሎ የታየው ሌላ ሰው ካለ በግጥም የፊተኛውን ሐሳብ እንደሚያጣጥለበት ያውቃል። ብርቄን ለመተቸት ሕዝባዊው ገጣሚ ምን አገባኝ አላለም። ምን የተነካና አላለም። ከዚህ ሁሉ ሕዝብ እኔ በልጬ ነው ወይ ማን ወከለኝ አላለም። ቁመቴ አጥሯል፣ ድምፄም አይሰማም ብሎ የልቡን ፈቃድ ከመከተል አልቦዘንም። ያቺ ግጥም የምትነገርበት ትክክለኛ ጊዜና ቦታ እዚያው ስፍራ መሆኑ ታውቆታል። ሕዝቡ አለ፣ ታዛቢ፣ ታዳሚ፣ ገምጋሚ፣ የሆነውንና የተባለውን ጠንቅቆ የሚያውቅ ተተቺውን ብርቄ አለ፣ ተገኝቷል ለቀብር። ስለሆነም ያ ድንክ ሰው ዋጋ ከፍሎ በረዥም ሰው ትከሻ ላይ ተንጠልጥሎ
እውነቱን ማውጣት ነበረበት። አወጣው። ለውጥማ መጣ። ህዝባዊ ከያኒ ሐሳቡን ከመያስተላልፍባቸው ቦታዎች መካከል ሰርግ ላይ፣ ቀብር ላይና ህዝብ የሚሰበሰብባቸው ስፍራዎች ተጠቃሾች ናቸው። በተለይ ቀብር ላይ ባልቃሾች አማካይነት የሟቹ ማንነት በተመጠኑ ቃላት ይገለጻሉ። ሟቹ ከዚህ ዓለም በሞት መለየት ስለሚያስከትለው መዘዝና ስለሚያመጣው ጉለትም ይተነተናል። እነዚህ ያልታወቁ ከያኒዎች ግጥሞቻቸውን አይጽፉትም፣ ጽፈው አሳትሙትም፣ አይሸጡትም። ግጥሞቹ የተደረሱት በአብዛኛው የፊደልና የቁጥር ቅርጽ በማይለዩ ሰዎች ነው። እነዚህ ሰዎች ቀደም ሲል እንደገለጽኩት ስማቸው ተመዝግቦ አልቆየንም። አንዱ ለአንዱ እየተናገረ መጀመሪያ የነበረው ግጥም እየተለወጠ አዝማሪ ወይም አሮሆ ጆሮ ደርሶ አዝማሪው ለከተማ ሰው ግጥሙን አቀብሎ ዘፈን ሆኖ ስንገዛው የገጣሚው ስም አይካተትም። ምንጃር ውስጥ ሁለት አርበኞች በሴት ምክንያት ተጣሉና አንዱ አንደኛውን ገሎ አገር ጥሎ ጠፋ። ምረቴ ይህን አየና በሴት የተነሳ ማኅበረሰቡ የጎደለበትን ነገር አስተዋለና በሁለቱ አርበኞች ድርጊት ቆሽቱ ማረሩን ብቻ ሳይሆን ማኅበራዊ ሂስ መሰንዘር እንዳለበት ተሰማውና እንዴት ተረከው ድርጊታቸውን። አገሩ ባዶ ነው፣ ያም ሄዶ ያም ሞቶ፣ ያም ሄዶ ያም ሞቶ፣ የፈለጉት ነገር እቤታቸው ሞልቶ፣ እቤታቸው ሞልቶ። የመተማው ሰማዕት የአፄ ዮሐንስ ታሪክ እንደሚተርክልን ሰራዊታቸውን አሰለፈው ምኳንንቱን አስከትለው የተፈታተነ የሚያስቸግራቸውን የሱዳን ጦር ለመውጋት አፄ ዮሐንስ ትጥቃቸውን አጠበቁ። ወደ ድርቡሽ መንግሥትም መጣው ታጠቅ እንደ ሌባ በድንገት መጣብኝ እንዳትል መምጣቴም ደም ለመበቀል ነው ብለው መልእክት ሰደዱ። የደርቡሽ ገዢ የሆነው ዛኪ ቱማልም እየመጣ ያለውን ጦር እንዴት እንደሚመክተው ከጦር ሽማምንቱ ጋር መከረ። ምን ይበጀኛል አለ። የማይቀረው ጦርነት ተጀመረ። መጋቢት 1 ቀን 1881 ዓ.ም ስለተካሄደው ጦርነት ብላቴን ጌታ ኅሩይ ወልደ ሥላሴ እንደጻፉት ከሰራዊቱ ብዛት የተነሳ ትቢያው እንደ ደመና እየሆነ ሰውና ሰው በጣም አይታይም ነበር። ኢትዮጵያውያን በአንድ አፍታ የከተማው ቅጥር ጥሰውት ገቡ። በዚህ ጊዜ በከተማ ውስጥ ያሉት የሴቶቹ፣ የሕፃኑ፣ የሽማግሌ፣ የባልቴቱ ጩኸትና ልቅሶ ጀግናው ሲፎክርና ሲያቅራራ ድምጡ እየደበላለቀ ህልፈተ ዓለም መሰለ። ቴዎባልድ የተባለ አንድ የውጭ አገር ታዛቢም ጦርነቱ እየተፋፋመ ተጋድሎ እየተጋጋመ ከሄደ በኋላ ደርቡሾች ለአምስት ሰዓታት ያህል በትጋት ተዋግተው በንጉሳቸው ዘንድ የሚያስመሰግን ጀብዱ ፈጸሙ። ኢትዮጵያውያንን መፍጀት ቀጠሉ። ቆይቶ ግን ኢትዮጵያውያን በረቱ። መሐዲስቶችን እየተከታተሉ አጠቁ። ጥቂት የመሐዲስ ጦረኞችም ነፍሳቸውን ለማቆየት መከላከላቸውን ሲቀጥሉና ሀበሾች ለድል አድራጊነት ሊበቁ ሲሉ አንዲት ጥይት አፄ ዮሐንስን መታ፣ አቆሰለች። በማግስቱ ለነፍሳቸው ማለፍ ምክንያት ሆነች። በዚህ ጊዜ የሀበሾች መንፈስ ክፉኛ ተናወጠ። የአፄ ዮሐንስን መሞት ያወቁት ደርቡሾች የንጉሡን ወታደሮች አባረሩና የጦር መሣሪያዎችና ልዩ ልዩ ቁሳቁሶችን ማረኩ። የንጉሡም ሬሳ በእጃቸው ገባ። በእጃቸው የገባውን ሬሳ ደርቡሾች ራሱን ቆረጡ። ደርቡሾች የአፄ ዮሐንስን አንገት ከቆረጡ በኋላ ለንጉሳቸው ለከሊፍ አብዱላህ ይሰደዱለት። ድርጊቱ ከተፈጸመ ከ30 ዓመት በኋላ ምን እንደተከሰተ ብላቴን ጌታ ኅሩይ ሲጽፉ፣ ከሊፍ አብዱላህም ያንን ባየ ጊዜ የደስታ ነጋሪት እንዲመታ መለከት እንዲነፋ አዘዘ። ከተማውም ሁሉ በዘፈንና በእልልታ ዋለ። ከሦስት ቀን በኋላ የአፄው ራስ በእንጨት ላይ ሰክቶ በግመል ጀርባ ላይ አስደርጎ ገበያ ለገበያ መንደር ለመንደር እየዞረ ለትልቅ ለትንሹ፣ ለሴት ለወንዱ ሲያሳየው ዋለ። ራሳቸውንም በየገበያው ሲያዞረው ያ ኃይለኛው የኢትዮጵያ ንጉሥ እንዲህ ሞተ እያለ የሚለፈልፍ አንድ ሰው በፊት ይሄድ ነበር ብለዋል። ይህን ያስተዋለው ሕዝባዊ ገጣሚ እንዲህ ብሎ አለቀሰ፣ አስለቀሰ። ዘመኑ ያቆየለትን ታሪክ በጥቂት ስንኞች አሰፈረ። በጎንደር መተኮስ፣ በደንቢያ መታረድ፣ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ፣
እንዳምረው ብሎ ደሃ ወዳጁን መተማ ፈሰሰው ዮሐንስ ጠጁን የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማ ዮሐንስ ጅግ ደስ ይለኛል ያንተ ስም ሲነሳ የቁና ፈር ንፉግ አንተ ነህ ወይ ካሳ ስንኞቹ አጼ ዮሐንስ ለማተባቸው ምንኛ ጸኑ እንደነበሩ መተማ በተባለች ታሪካዊ ቦታ ደማቸውን እንደ ጠጅ እንዳፈሰሱ እንደ ምጥምቁ ዮሐንስ ራሳቸው ተቆርጦ ለጠላት መዘባበቻ እንደሆኑ ይናገራል። የቁና ፈር ንፉግነታቸውን ድንበር ላለማፍረስ አገር ላለማርከስ ስለከፈሉት መስዋዕትነትና ስለተቀዳጁት ድል ይተርካል። ደግሞ በዛብህ የሚባሉ ሰው ነበሩ። በዛብህ ታሪካዊ ልቦለድ ባይደረስላቸውም ስማቸውን የሚመጥን ተውኔት ባይመደረክላቸውም ነጠላ ዜማ ባይለቀቅላቸውም ጀግና ነበሩ። ስመጥር ጦረኛ አጼ ቴዎድሮስ እንኳን በዛብህ በዋሉባቸው የጦር አውድማዎች ስንቱን ወንድ ነኝ ባይ እንዳጨዱት አጭደውም እንደወቁት ወቅተውም እንደ እህል እንደከመሩት ያውቃሉና በዘውዴ እንጂ በጀግንነት አልበልጥህም በማለት የምስክርነት ቃላቸውን የሰጡላቸው ሰው ነበሩ። በዛብህ በዙ በዙ አባዳክር በዛብህ አመፀኛ ነበሩ። ለቴዎድሮስም ለሚኒሊክም ልባቸውን ከፍተው ሲጠሯቸው አቤት ሲልኳቸው ወዴት የሚሉ አልነበሩ። በእነዚህ ነገሥታት እጅ ሲወድቁ ለተወሰኑ ጊዜያት ግብር ሲያስገቡ ታማኝ ባለሟሎችን ሚና ሲጫወቱ ይቆዩና በለስ ሲቀናቸው ደግሞ አልታዘዝ ባይ መንፈሳቸውን ይቀሰቅሱት ነበረ። በሚኒሊክ ዘመንም በዛብህ ከእኚህ ንጉሥ ጋር ሲዋጉ ቆይተው ውጊያው ተራራ የመግፋትን ያህል ሲጠንባቸው ጊዜ ሸሹ፣ አፈገፈጉ። ይህ ሽሽት ግን ሰጎን አሸዋ ውስጥ አንገቷን ቀብራ ራሷን ከጠላት እንደ ተከላከለችው አይነት ቢሆንባቸው ጊዜ የተማመኑበት ሕዝብም እሳቸውን ጥሎ ከምኒልክ ጋር እንዳበረባቸው ባወቁ ጊዜ ተስፋ ቆረጡ። ተክለ ጻድቅ መኩሪያ አጼ ዮሐንስና የኢትዮጵያ አንድነት በተሰኘው መጽሐፋቸው ላይ እንዳሰፈሩት በዛብህ ተስፋ ስለ ቆረጡ ከልብ ሳይሆን በግዴታ ወደ ምኒልክ በእርቅ ገቡ። በግዴታም የገባ ሁሉ ለመሸፈት ምቹ ጊዜን ይጠባበቃል እንጂ እሱ የቀመሰውን ሹመት ለያዘው ሰው ታማኝ ሆኖ እስከ መጨረሻው ሊዘልቅ አልቻለም። በዛብህ ራሳቸውን የሸዋ ንጉሥ ብለው የሚጠሩ ነበሩ። በዚህ የማዕረግ ስምም ማኅተም አስቀርጸው ሕዝቡን የመግዛት ፍላጎት ነበራቸው። ምኒልክ መጥተው የበታቼ ነህ፣ ገባሬ ነህ፣ እንኳንስ ሕዝቡ አንተን በመዳፍ የሰርንህ ሲሏቸው ይህን የሚቀበል መንፈስ አልነበራቸውም። በሁለቱም መካከል የነበረው ቀረቤታ እንደ ጎመዘዘ፣ እንደ አርማጉሳ እንደ መረረ ቀጠለ። የሸዋ ሕዝብ ምኒልክን ጃንሆይ ብሎ ንግሥናቸውን በአፉም በልቡም ቢቀበልም የበዛብህን ጀግንነት የሚጠላና የሚያጥላላ አዝማሚያ አልነበረውም። በዛብህ በዙ አባደክር ጀግናም ጨካኝም ናቸው ይባላል። በዛብህ እጅ ሰጥቶ ለምኒልክ ቢገቡም የሽንፈትን ጽዋ እንዲጨልጡ ቢገደዱም በዛብህ የሚያስቧቸውን ብቻ ሳይሆን የሚያልሟቸውን እናውቃለን ባይ ነገር ጎንጓኞች በሁለቱ ሸዋዎች መካከል ያለውን የልዩነት ጉድጓድ አሰፉት። እንደ ደጃች ገርማማ ያሉ ጦረኞቹም ምኒልክ ዘንድ ቀርበው በዛብህ በሕይወት እያለ ምንም ቢሆን እርስዎን አስገዛሁትም፣ እኛም ጤና እናገኝ፣ ተይዞ ቢታሰር ይሻላል አሏቸው፣ ገፋፏቸው። እናም ድንገት ተያዙ። በተያዙ ጊዜ ዝናራቸው ሽጉጣቸው ሲፈታ ሽጉጣቸው ጥይት ጎርሶ ተገኘ። በዚህ ጊዜ ሽጉጣቸውን ጥይት አጉርሶ መግባታቸው ምን ቢያስቡ ነው ተብሎ በዛብህ ተያዙ። እንደ ተያዙ ከፍርድ አደባባይ ቀርበው አጋፋሪዎቹ ሌላም ወንጀል አጠረቃቅመው በፊት ጋዲሎ ላይ መዋጋታቸው፣ በኋላም ያፍቀራን ምሽግ ሳስረክቡ መቅረታቸውን እየጠቀሱ አሁን ደግሞ ሽጉጥህን አጉርሰ ወደ ግቢ ከመጣህ ወንጀለኛ ነህና ያስሞትሃል በሚል ክስ ይጠየቁ፣ በዛብህም የጎረሰ ሽጉጥ ብታጠቅ ተኩሰሃል ገለሃል ካልተባልኩ አስሞተኝም ብለው ከመለሱ በኋላ ይፈረድ ተብሎ ሲፈረድ ብዙዎቹ በጉባኤ የተቀመጡት ያስሞትሃል ብለው ፈረዱ። አፈ ንጉሥ በዳኔም ሽጉጥ በመታጠቅ ብቻ ያስሞትህም ነበር፣ ዳሩ ግን አንተ ሰውም እያሳበርክ አስግተህናል። አንተ እያለህ ጌታችንንም አታስገዛቸውም። አሁንም ሽጉጥ ታጥቀህ መግባትህ ለነገር ነው፣ ያስሞትሃል ብለው ፈረዱ። ምኒልክም ይህንኑ ፍርድ ስላጸደቁት ጀግናው በዛብህ ዕለቱን በጠመንጃ ተደብድበው ተገደሉ። ጠመንጃው ጨርቅና ባሩድ የተጨቀጨቀበት የቀድሞ አሮጌ ጠመንጃ ነበርና ቀርቦ ሲተኩሱባቸው በባውዱ እሳት የተያያዘው ጨርቅ ልብሳቸው ላይ አርፎ ገላቸውን
አንድዶ አቃጠለው። ለዚህም ነው በዛብህ በሰሯቸው ግፎች የተመረረና አማሟታቸው ያለማረ መሆኑን ያወቀ አንድ ህዝባዊ ከያኒ፣ አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እንደገና ዳቦ እሳት ነደደብህ ብሎ ገጠመ። የሆነ ሆኖ በዛብህ እንደ ሞቱ የእሳቸውን ስልጣኔ ወሌ ለተባሉ ሰው ተሰጠ። ፈረሶቻቸውንና የጦር መሳሪያዎቻቸውን ደግሞ ለደጃች ገርማሜ እንዲሆን በምኒልክ ትእዛዝ ተላለፈ። አንዲት ሴት ግን አሁንም የዚችን ሴት ስም ታሪክ በቸልታ አልፎ ስሟን አላቆየልንም፣ የበዛብን ፈረሶች ገርማሜ ሊጋለበው መሆኑን ማወቁ አስከፋት። እንቅልፍ አላስወስድሽ አላት። ስንትና ስንት ጀብዱ ሲፈጽም ያየ እገዛም ያረገው የበዛብህ ፈረስ እንዴት አለቦታው ዝቅ ብሎ ገርማሜ እጅ ይገባል አለች። ታውቃለች ገርማሜ በዛብህን የሚተካከል የጦር ሜዳ ውሎ የላቸውም። ታውቃለች ገርማሜ ባለ አንድ እግር ናቸው፣ ያነክሳሉ፣ እርካብ ያረግጡም። ይህች ሕዝባዊ ከያኒት ከማኩተምተም አልፋ ከዝምታ እስር ቤት ራሷን ነጻ አውጥታ እንዲህ ዘረገፈችው ብሶቷን፣ ቁጭቷን በዙ ብላ በዛብህን አቆላምጣ። የበዙ ፈረሶች ብራና ጠለፋ እንዴት ይገርማቸው፣ ገርማሜ ባንድ እግሩ ሲኮረኩራቸው። እሳቸው ቢሰጡት እሱ መቀበሉ ከነ ልቡ ነው ወይ ከነ አደፋፈሩ? ምኒልክ ቢሰጡት ገርማሜ መቀበሉ ከነ ልቡ ነው ወይ ከነ አደፋፈሩ? ገጣሚዋ ነፃው ፕሬስ ያልተገባ ሰው ሥልጣን ኮርቻ ላይ ሲፈናጠጥ ዙፋን አለቦታው ዝቅ ሲል ነባሩ ደፋሩ ጽኑ አርበኛ ተገሎ ነገር ጎንጓኙ ሥልጣን ሲሰጠው እሪ እንደምትለው ያቺ ሕዝባዊ ከያኒም የንጉሡን ትእዛዝ ነቀፈችው። ነቀፌታው የንጉሡን ፍርደ ገምደልነት፣ የበዛብህን ታላቅ ጀግንነት፣ የደጃዝማች ገርማሜን ደካማነት የሚገልጽ ነበር። ይህን ስላደረገች ቅሬታዋን ዜማ ልብሳ ስለዘፈነች አልተደበደበችም፣ አልተሰደደችም፣ ግዞት አልተላከችም። አሉላችሁ ደግሞ በቴዎድሮስ ዘመን የነበሩ አይነት ሕዝባዊ ከያኔዎች ንጉሡን በመውቀስ ንጉሡን በማወደስ አካሄዳቸውን በማንኳሰስ መመሪያቸውን በማንቆልጳጳስ ብቻ ሳይወሰኑ በሕዝቡ ላይ የሚሰጡትን ፍርዶች አንስተው ለሌላው ማሳያና ማስተማሪያ የሚያደርጉ አንድ ሴት ነበረች። 40 የሚሞላ ክንድ መቀነት ለቴዎድሮስ አሰርታ ወሰደችላቸው። መቀነቱን የተቀበሏት ቴዎድሮስ ግን ቢያዩ ቁመቱ አጠረባቸው፣ በልካቸው አልተሰናዳም። ንጉሡም እንዴት በአርባ ክንድ መቀነት ወሰንሽኝ? እንደ ተራ ሰው ቆጥረሽኝ ነው ቢሏት፣ እሷም ጃንሆይ እሱን አስቤ አይደለም፣ ድህነት ይዞኝ ነው እንጂ እንኳንስ 40 ክንድም እንደማይወቃው አውቃለሁ አለቻቸው። በአመላለሷ እጅጉን የተደነቁት ቴዎድሮስም ለአክብሮቷ ለእጅ መንሻዋ ይሆን ዘንድ ሸለሟት። ይህ ወሬ ተዛመተ፣ ድለኛ ናት ተባለ። ወዲያው ከደረሳት አንዷ የተሸላሚዋን መልከ ጥፉነት አይታ ነበርና ይችን አይረቤና የጸዴን አይተው ሽልማት ካከናነቧት የኔን ቁንጅና ቢያዩ ኖሮማ ምን ይሰጡኝ ይሆን ብላ እጅ ለመንሳት ፊታቸው ቀረበች። ቴዎድሮስ በዚህ ሴት ውበት አልነሆለሉም፣ በምን ቀን ፈጠረሽ ብለው አልተመሰጡባትም። ሙያሽ ምንድን ነው አሏት። እሷም መለሰች፣ ሥራ የለኝም የከተማ ቅሬ ነኝ አለች። ቴዎድሮስ ይህች የከተማ ቅሬ፣ ይህች ገላዋን እየሸጠች ከወንድ በምታገኘው ገንዘብ ራሷን ለማቆንጀት እጅጉን የምትተጋዋ ሴት አዩዋትና፣ ጥሩ ነዋ ጥሩ፣ እግዚአብሔር ሁለት እጆች የፈጠረልሽ እንድትሰሪባቸው ነው፣ ለመብል ብቻ ከሆነ አንዱ ይበቃሻል አሉና አንድ ትእዛዝ አስተላለፉ። አንድ እጇ ትርፍ ነው፣ ካልሰራችበት ምን ያደርግላታል? ቆረጡትና ሸኙት። ሆነም ይህን ያየ ሕዝባዊ ከያኒም የንጉሡን አመል ላልሰሙት ለማሰማትና የተደረገው ቁጣት የጫረበትን ስሜት ለመግለጽ እንዲህ ብሎ ገጠመ። ማረስ ይሻላል መገበር፣ እጅ እግርን ይዞ ለመኖር፣ አላርስም ያሉ አልነግድ፣ ተመለመሉ እንደ ግንድ። ከያኒው ልክ እንደ ሚዲያ የአዋጅ ነጋሪነት ሚና ተጫውቷል። ሪፖርቱን ዘግቧል። ያላረሱና ያልገበሩ እጅና እግር አልባ የመሆን ዕጣ እንደሚደርስባቸው አስተውሏል። እርሻና ንግድ የጠሉቱ ቅርንጫፎቻቸው ተገንጥሎ እንደ ግንድ ነጠላ ሆነው
ሊመለሱ እንደሚችሉም ገምቷል። ስለዚህ በተመረጡ ጥቂት ስንኞች ሰርቶ ማደርን፣ የሰውነት አካሎችን ለተገቢ ዓላማ ማዋልን ሰበከበት ማስተዋቂያ ለፈፈበት። በልጅ ኢያሱ ዘመን ጠቦ ተብሎ የሚጠራ አንድ አዝማሪ ነበረ። ጠቦ ማሲንቆ ተጫዋች በገና ደርዳሪም ነበረ። አገሪቱ በልጅ ኢያሱ ዘመን መላቅጧ እንደ ጠፋ ተሰማው። ሁኔታውን በዝምታ ሊያልፈው ስላልፈለገ እኔ የሚያሳዝነኝ የማዝንላት በእውነት ሀበሻ የሚሏት ዘመድ የሌላት ሴት ጉልበቷም አለቀ የላትም ረዳት ዐይኗም ተሰወረ አንድም መሪ የላት ብሎ ተቀኘ። ይህን የሰማው ልጅ ኢያሱን በጣም ተበሳጨ። አዝማሪውን አስጠርቶ ዐይኗም ተሰወረ ያልከውን ይነዋልና ከሞግዚቱ ከራስ ተሰማ ቤት ወስዶ ልብሱን አስወልቆ በሳማ አስገረፈው። አዝማሪውም በዚህ ቅጣት በጣም ተሰቃየ። የደረሰበት እንግልት እቴጌ ዘውዲቱ ሰሙና አንስተው አሸሹት። ተልባና ማር እያጠጡ አስታመሙት። ከበሽታው ሲድን ደግሞ በገናውን እየደረደረ እንዲህ አለ። ምዬ ምኒልክ እናቴ ምኒልክ ይህን ጉድ አልሰማ በፋሲካ ምድር ገደፍኩኝ በሳማ። የካቲት 12 1929 ዓ.ም ግራዚያኒ ህልቁ መሳፍርት የሌላቸውን ኢትዮጵያን ሲፈጅ በሺህ የሚቆጠሩትን የፖለቲካ ሰዎች እንደሆኑ በባንዳዎች የተጠቆሙባቸውን ጎብዛዝ ታስሮ ነበር። ከእነዚህ እስረኞች መካከል አንዳንዶቹ በአርበኛነትና በፋሺስት ተቃዋሚነታቸው የሚታወቁቱ ተወስደው በስውር ተገደሉ። በተቀሩት ሹማምንት እስረኞች ላይም ምሬታቸው እንዲበዛ በየዕለቱ የደረቀ ዳቦ ነበር የሚመግቧቸው። የአምስቱ የመከራ ዓመታት አጭር ታሪክ የተሰኘው መጽሐፍ ጉዳዩን እንዲህ ተርከውና ስለ መከራው አንዱ ሕዝባዊ ከያኒ ምን እንደተቀኘ ይተርካል። ፈላ ውሃ ውስጥ ካላደረጉት በቀር ሊሰበር የማይቻል ደረቅ ዳቦ እንዲሰጣቸው እንጂ ከውጭ ልዩ ምግብ እንዳያገኙ ጭቆና ተደረገባቸው። ከረሃቡ ጽናት የተነሳ ያንን ዳቦ እንቆረጥማለን ሲሉ ብዙ ሰዎች ጥርሳቸው በደም ይጎነጭ ነበር። ይልቁንም ከፀሐዩና ከነፋሱ ከብርዱና ከውርጩ በላይ ዳቦ እጅግ ውሃ የሚያስጠማ ከመሆን የተነሳ በውሃ ጥም የሞቱት ሰዎች ብዙዎች ናቸው። በዛን ሰዓት አንድ ሊትር ውሃ ከአስር ብር በላይ ይሸጥ ስለነበረ ገበያተኞቹ ብዙዎቹ በመሆናቸው እየተጋፉ ውሃው ከሚሸጥበት ደርሰው ለመግዛት የሞከሩ አንዳንድ ደካሞች ወድቀው ስለሚቀሩ አንድ ሰው በጥልቅ ሐዘን ተነክቶ እንዲህ ሲል አንጎራጎረ። አንቺ ኢትዮጵያ፣ አንቺ የእኛ ድንቅ፣ ሕዝብሽ ልብስ ነበር በጣም የሚሞቅ፣ ረማን ነው ያለሽ በውሃ ይለቅ። ሕዝባውያን ከያኔዎች አሁንም ዝም አላሉም። የሕዝቡን ብሶት ለመናገር ማዕረግ አላስፈለጋቸውም። ሹመት አልፈተናቸውም። አሉ፣ ይኖራሉ። ያልታወቀው ገጣሚ በቀዳማዊ ኃይለሥላሴ ዘመንም ዝም አላለም፣ አልሰነፈም። በደሉን አስተዳደር ጉለቱን ከመተቸት አልቦዘነም። ምስለኔ ልጥላጠ ጭቃንጨት ቆረጠ ጎጆ ሊሰራብኝ ሰተት ይህን ጊዜ ሳወቅርብኝ የአምሳ አለቃው ምጥማጥ ጭቃው ወደል ውሻ ምስለኔው ቀበሮ እነዚህ ሦስቱ የሚሠሩት ሥራ ከአገርም አስኖር ቤትም አሰራ። ደርግ መጣ። አመጣጡን አወጣጡን ያዩ አንዳንዶች አደነቁት። ከባርነት ነፃ ሊያወጣን ነው አሉ። ሕመማችንን ሊያክም ጉለታችንን ሊከድን ሽንቁራችን ሊደፍን የመጣው አሉ። አንዳንዶች ደግሞ ከክብራችን ሊያወርደን ነው ስማችንን ጥላሸት ሊቀባው ነው አሉ። የሆነ ሆኖ ደርግ ለሰፊው ሕዝብ ነው የመጣሁት ብሎ የጭቁኖቹን እምባ ለማበስ መጥቻለሁና ከመንገዴ ዘወር በሉ ብሎ በመንገዱ የቆሙ የመሰሉትን እንቅፋቶች አስወገደ፣ አሳጨደ። ሕዝባዊ ከያኒም በለወሳስም ቢሆን እንዲህ ብሎ አዜመ። እናትና አባቴን አያት ቀብር ያለሁ አብዮት ፈርዶብኝ ምርጦች ጦር አለው። ደርግ ታሟላሉ ከማን ቤት ይተኛል እንዳንጠይቀው ሁሉ ጋር ተዳምቷል። በዚያ ዘመን የደርግ መንግሥት የማርክሲዝም ሌኒዝም ርዕዮተ ዓለም አራማጅ ስለነበር ነጻ ፕሬስ በአገሪቱ እንዲኖር አይፈቀድም ነበረ። የተደራጁትን ማኅበራት ለማጠናከር መዋጮ እየተባለ ነጋዴውም ገበሬውም እንዲከፍል ይገደድ ነበር። ለኢትዮጵያ ገበሬዎች ማኅበር ኢገማ፣ ለአብዮታዊ ኢትዮጵያ ወጣቶች ማኅበር አይወማ፣ ለአብዮታዊት ኢትዮጵያ ሴቶች ማኅበር አይሴማና ለሌሎችም ይሰጥ ነበረ። ይህን ያስተዋለ ከያኒ
የሚከተለውን ብሶት ተንፍሶ የዘመኑን ችግር ለዚህኛው ትውልድ አደረሰ። አንዲት ጊደር ሽጬ ይገማ ከፍዬ አይወማ ከፍዬ አይሲማ ከፍዬ ለእናት አገር ጥሪ ለድርቅ ከፍዬ ግብር ታክስ ለአምራቾች ለሁሉ ከፍዬ አንዲት ብር ቀርታኝ አንዲት ብር ቀርታኝ አንዲት ብር ቀርታኝ ሽልጦ ልገዛ አይኔ እህል ሲራብ መንጥቆ ወሰዳት ለወታደር ቀለብ እንዲህ አለ ጊዜ የዘመን ቆርንጮ ወልዶ ለዘመቻ ሰርቶ ለመዋጮ። ኢህአዲግ መጣ። ኢህአዲግ ሲመጣ ህዝባዊው ገጣሚ ሌላ መልክ ተሰጠው። በተለይ በፊት የህዝቡን ብሶት ተበዳይነት የኢህአዲግን መንግሥት ለኑሮ አይመቸነት ለመግለጽ በቅፍሽ ልውል ስል ክንድሽ እያፈነኝ በካባሽ ላጌጥ ስል ክሳዱ እያነቀኝ መናገሩን ፈቅደሽ በቀቀን ሁን ያልሽኝ በአባት ተውና በእኔ ስም አልልኝ ብለሽ የገረፍሽኝ ብለሽ የጀለጥሽኝ ብዬም አልጠቀምኩሽ እምቢም ብል አትይኝ ምን አለበት ነበር ያንቺ ልጅ ባልሆንኩኝ ብሎ ይገጥም ነበር። የግጥሙ ተራኪ ካድሬዎችን የወከለ ይመስላል። እንኳን በሩቅ ያሉት በቅርብ ያሉትም ከኢህአዲግ መውጫ ማምለጫ መንገድ እንደ ጠፋባቸው ነው ህዝባዊ ከያኑ የተረከው። ያለውን የአስተዳደር ችግርም እንዲህ ይተቸዋል። ወይ አልተጣላነ አልተደባደብነ ሰተት ብለው ገብተው ቤት አፍርሶ አሉነ ወንዱም አላረሰ ሴቱም አላረሰ እንደ ጥምብ አሞራ ቤት እያፈረሰ ደርሶ ማንገራገር ልማዱ ነው ድሃ እየቀዘቀዘው የሚጠጣው ውሃ። ዶክተር ጌቴ ገላዬ ከ1983 የመንግሥት ለውጥ በኋላ የምሥራቅ ጎጃም ገበሬዎች የገጠሟቸው ፖለቲካዊ ግጥሞች በሚል ርዕስ በጻፉት ጥናታቸው እንደጠቀሱት አብዛኛው የገጠር ሕዝብ በቃል ግጥም አማካኝነት ድንቅ በሆነ የቋንቋ ቅመራ ችሎታው ግጥምን ለጀግና ሙገሳ፣ ለፈሪ ወቀሳ፣ ለሐዘን እንጉርጉሮ፣ ለተበዳይ ሮሮ፣ ለፍቅር መግለጫ፣ ለሐሜት ማሽሟጠጫ፣ ለችሎት ምልልስ፣ ለአቤቱታ ክስ ወዘተ ለዘመናት ሲገለገልበት ኖሯል። አሁንም ወደፊትም ይገለገልበታል። የምሥራቅ ጎጃም ገበሬ በደርግ ሥርዓት ጭቆና ይናገርለት ዘንድ ኢህአዲግ ባይመጣ ባይሰማ ወሬ ይታረድ ነበረ ጭቁን እንደ በሬ ብሎ እንደ ገጠመ ሁሉ ኢህአዲግ አገዛዙን ከደርግ ከተቀበለ በኋላ ያገኙትን ትርፍና ኪሳራ ስልቶ ደግሞ ኢህአዲግ ተመጣ አላረኩም ካልሲ ይዞልኝ የመጣ ባዶ ዲሞክራሲ ብሎ ሐሳቡን ገልጿል። በ80ዎቹ መጨረሻ የመሬት ሽግሽግ ፖሊሲ በአማራ ክልል ከወጣ በኋላ መሬት የተወሰደባቸው ገበሬዎች ብሶታቸውን በወረቀት ላይ ጽፈው አቤቱታቸውን ከማቆየት ውጪ በተለያዩ ማኅበራዊ መድረኮች ብሶታቸውን በግጥም አቆይተውታል። በሮቹን አምጡልኝ አርጄ ልብላቸው፣ በሮቹን አምጡልኝ አርጄ ልብላቸው፣ ደሞ እንደ መሬቱ፣ ደሞ እንደ መሬቱ፣ ሳይቆራረጧቸው፣ ሳይቆራረጧቸው እያለ በአጠቃላይ ያልታወቀው ከያኒ ለሕዝቡ መድን ሆኗል፣ ሚዲያ ሆኗል፣ መሥዋዕትነትን ተቀብሏል፣ ተሰዷል፣ ሐቀኛ ከያኒ ሆኗል። ግን ሰው የለውም፣ ሐውልት አልቆመለትም። ሐውልት ቀርቶ የታወቀ ግጥም አልተገጠመለትም። ሕዝባዊ ከያኔዎች የታሪክ ማቆያ ማኅደሮች ናቸው። በግጥሞቻቸው ምን እንደተደረገ መተረክ ብቻ ሳይሆን ሰው ለማተቡ ብሎ ለወንዙ ለድንበሩ ብሎ ራሱን ጊዜውን ዕውቀቱን ገንዘቡን መንፈሱንና ሕይወቱን እንዴት እንደሚሰጥ ይተርኩበታል። አዘቦት ተረክ።